ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ያው ዛሬ ይዤላችሁ የመጣሁት የቲክቶክ ቪዲዮዬን ነው። አንድ ቪዲዮ 1000 ፎሎ ያገኘሁበት ሰዎችን በጣም ያዝናናበት ቪዲዮ ነው። እንግዲህ እናንተም ያው ትደሰቱበታላችሁ፣ ትዝናኑበታላችሁ ብዬ ስላሰብኩኝ ወደ እናንተ ይዤው መጥቻለሁ። ተከታተሉ። እኔ ማለት ፋቲማኛ የዩኒማኛ ተናሸቱ የአሽሩካ የአክስቱ ልጅ መፈትፈትን ከአሽሩካ አጥቦ ማስጣትን ከዩኒማኛ የተማርኩ ዲግሪን በጂጂካ የወሰድኩ ነኝ። ውድ ጓደኞች እንግዲህ በዚህ በቪዲዮ እንድትዝናናችሁበት ተስፋ አደርጋለሁኝ። ይህንን ቪዲዮ እንድሰራ ያነሳሳኝ ነገር ምንድን ነው? አንዳንድ ሰዎች ፋፊ ማኛ ስለሆንኩ ብቻ የዩኒ ማኛ እህት እያሉ የሚቀልዱብኝ ሰዎች አሉ። ያው በሳቸው ምክንያት ነው ይሄን ቪዲዮ እንድሰራ የተነሳሳሁት ማለት ነው። እንዲሁም አንዳንድ ሰዎች ደግሞ ምን ይላሉ፣ ፋፊ ማኛ ከሆነ ተግባርሽም ከዩኒ ማኛ ጋር መያያዝ አለበት ብለው የሚያስቡ ሰዎች አሉ። እስኪ ለእነዚህ ሰዎች አንዳንድ ምላሽ ልስታቸው። አንደኛው መልስ ምንድን ነው? ማኛ የሚለውን ስም ለዩኒ ማኛ ያደረገው የሰጠው ማነው ነው። ማንኛውም ሰው ከፈለገ ሊጠቀምበት የሚችል ስም ነው። ሲቀጥል ስም ከተግባር ጋር ቢገናኝ ኖሮ ዩኒ ማኛ ሳይሆን መሆን ያለበት ዩኒ መርዘኛው ነው። እኔ ማኛ የሚለውን ቃል ለጥሩ ሰዎች ወይም ለመልካሞች ስንት መባል ያለባቸው ሰዎች ነበሩ ስም በተግባር ቢገለጽ ኖሮ ማለት ነው። እና ዩኒ ማኛም ስሙን እንጂ ተግባሩን አልያዘውም። እና እኔስ ለምን የዩኒ ማኛን ተግባር እይዛለሁ ለማለት ፈልጌ ነው። ሲቀጥል እኔ ዘረኞችን ወይም ደግሞ እንደዚሁ በሃይማኖት ጠለቃ የሚገቡን ሰዎች ከሚያወግዙ አንደኛዋ እኔ ነኝ። በተለይ በአሁኑ ሰዓት ያለው የኢትዮጵያ ሁኔታ ያቺ የድሮዋ ኢትዮጵያ የት ሄደች? ያቺ በፍቅር በሃይማኖት በብሔር ተከባብረን ቤተሰቦቻችን ያወረሱን ተፋቅረን መኖር ዛሬ ላይ የለም። ከሀገራችንም አልፎ እንደዚሁም በሰው ሀገርም በጣም እየተከሰተ ያለው ነገር በጣም የሚደብር ነገር ነው። በዘረኝነት በሃይማኖት መጣላት እና ችግር መፍጠር ከሀገራችንም አልፎ ሰው ሀገር ላይ እየበጠበጡ ነው ያሉት እና ይሄን ነገር ደግሞ ከሚያወግዙ ሰዎች ነው አንዷ ነኝ ማለት ነው። አይደለም የዩኒ ማኛን ተግባር ልይዝ ይቅርና እና ያው አንድነታችን ያምርብናል፣ ስንዋደድ ያምርብናል ነው እምለው ማለት ነው። እናም የድሮ ማንነታችንን ልንመልስ ይገባል። የድሮዋ ኢትዮጵያን ልንመልስ ይገባል። ስንዋደድ ያምርብናል፣ ስንከባበር አንድነታችን ባህላችን ነው እና እንደውም ከትላልቅ ዩቱበሮች ይልቅ እኛ ተከታዮቹ ነን ይሄን ነገር የምናሳምረው የምናስተካክለው የሚዲያ ተከታታዮች ነን። ምክንያቱም እነዛ ትላልቅ ዩቱበሮች ራሳቸውን ቻናል ሊያስተዳድጉም ሊሆን ይችላል። ስለ ዘር እየገቡ አንድ ጊዜ ሙስሊምን የሚሳደቡት፣ አንድ ጊዜ ክርስቲያንን፣ አንድ ጊዜ ኦሮሞን፣ አንድ ጊዜ አማራን፣ ምናልባት የራሳቸውን ቻናል ሊያስተዳድጉ ይችላል። ግን እኛ ተከታዮቹ እምን ቤት ነን አብረን የምንሳደበው? እሳቸውስ ምናልባት ለህይወታቸውም ሊሆን ይችላል መተዳደሪያቸውም ሊሆን ይችላል። ግን በጣም ያሳፍራል። ሌላ ሃይማኖት ሲሰደብ እኛ ሙስሊሞች አብረን የምናሽቃብጥ ከሆነ እሰየው የምንል ከሆነ፣ ሙስሊም ሲሰደብ ደግሞ ሌሎች ሃይማኖት ተከታዮች እሰይ ደጋረካቸው የምንል ከሆነ፣ አማራ ሲሰደብ እንደዚህ ኦሮሞ አብሮ የሚያሽቃብጥ ከሆነ፣ ኦሮሞ ሲሰደብ አማራም የሚያሽቃብጥ ከሆነ ይሄ እኛ ነን እነዛን ሰዎች እሰይ ጠንክሩ እያልናቸው ላይክ እያደረግንላቸው ደጋረካቸው በርቱ ጥሩን ተናገርክ የልቤን አወራህልኝ የምንለው እኛ የምንሆን ከሆነ እሳቸውን እያበረታታን ነው ያለ ነው ማለት ነው። ይሄ ነገር መሆን የለበትም። ሁላችንም ቢሆን አንድ ዩቱበር ማንንም ሃይማኖት ሲሳደብ ማንንም ብሔር ሲሳደብ ይሄ ነገር ኃጢአት ነው፣ ይሄ ነገር ደግሞ አሁንማ ዩኒ ማኛ ከብሔሩም ከፖለቲካውም ከሃይማኖቱም እንደውም ወጣ ብሎ ወደ መንደሩ እየገባ ነው። ወሎዬዎች ቆንጆ ናችሁ፣ ቁንጅና ከየት አባታችሁ እንደምታመጡት አላውቅም፣ አይናችሁ ምናምን እያለ ነው። ከዛም አልፎ ደግሞ ጎንደሬዎች እምቢ ብሎ ስልጣን ይወዳችኋል፣ የኦሮሞ ልጆች እናንተን ካላገባን እያሉ ሙጭጭ እያሉ ነው እንጂ አባታችሁ ምናምን እያለ ነው። እንግዲህ እሱ እኮ ስርቡንም ሙገሳውንም በአንድ ነው እና እሱ ምናልባት ሁሉንም ብሔር ሁሉንም ሃይማኖት በቻናሉ ለማስገባት በቻናሉ ውስጥ ለማድረግ ፈልጎ ሊሆን ይችላል። ግን እባካችሁን አብራችሁ የምታጨበጭቡ አብራችሁ በኮሜንት አብሽር ደጋረካቸው የልቤን አወራህልኝ አፍ የቆረጠ ይበልል ዛሬ እውነቱን ተናገርክ ምናምን የምትሉ ሰዎች እኔን አንዳንድ ጊዜም ታዝናኑኛላቸው። አንዳንድ ጊዜም ያው ማለት አፍርባችኋለሁኝ።
ዛሬ ሌላ ብሄር ስለተሰደበ የህዝብን አወራህል ዛሬ ሌላ ሃይማኖት ስለተሰደበ ደጋ ደረካቸው የሚባል በጣም አሳፋሪ ነገር ነው። ብትችሉ እናንተ ምን ሰው ላለማበረታታት እንደሃሉ ዩቲዩበሮችን ላለማበረታታት እኛ አንድ ነን። አንድነታችን ያምርብና ሁሉም የፈለገውን ሃይማኖት ይከተል አያገባንም። ሁሉም የፈለገውን ብሄር ሊሆን ይችላል። እኛ አንድ ነን። ከድሮም አንድ ሆነን ኖረናል። ወደፊትም በፍቅር እንኖራለን ብሎ ጥሩ ጥሩ ኮሜንቶችን መጻፍ እንጂ ደጋረካቸው ምናምን እኔ በጣም ትላልቅ ዩቲዩበሮች እንደዚህ ደግሞ ዘረኛቸው ቤት ምናምን ሲሄድ በቃ ዝም ብዬ ኮሜንት ሳነብ የት ይሄር ነው ወዴት ይሄር ነው ወደፊት ልጆቻችን ታናናሾቻችን ምን ነው ከኛ የሚወርሱት? ምክንያቱም እኛ ከቤተሰቦቻችን የወረስነው በጣም ፍቅርንና አንድነትን ነበር። ዛሬ ደግሞ ምንን በቃ እስኪ ለልጆቻችሁ ስለ እህቶቻችሁ እንሰማ ማለት ነው። እንግዲህ ካጠፋው ማፉ በሉኝ። አሰላሙ አለይኩም ወራህመቱላህ።